ባለፈው ሳምንት ስለ ጽድቅ ትምህርት መማር ጀምረናል ስለ ጽድቅ ስንማር ንጹህ ሊና ስለመያዝ እና የአስተሳሰቡን ስርዓት ስለመቀየር ስለ ሁለቱ ደጋግሜ በደንብ ስናገር ነበር ዛሬ ከዚሁ ሀሳብ ሳልወጣ ግን በዋናነት ዛሬ ጌታ አራት የምንወስድበት ቀን ስለሆነ እሱን አስታክኬ ስለ ጌታራትም እናገራለሁ። ምክንያቱም አንድ ነገር በእምነት ከማድረጋችን በፊት ነገሩን ለማመን ማወቅ አለብን። የማናውቀው ነገር ላይ እውቀት የሌለ ነገር ላይ እምነት ልንመሰረት አንችልም ስለዚህ ጌታራት በእምነት ለመውሰድ ስለ ጌታራት ትክክለኛ አስተሳሰብ እውቀት ሊኖረን ይገባል ስለዚህ ነው እውቀት በሌለን ነገር ላይ እምነት አናገኝም ያልኩት እውቀት መሰረት ነው እምነትም ለማስቀመጥ የእምነትም እርምጃ ለመውሰድ እዚህ ነው ጳውሎስ ያመንኩትን ምን አረጋለዋል አውቃለሁ ዳዊትም ብሏል ግን ጳውሎስ ደግሞ ደገመልን ያመንኩትን ምን አረጋለሁ አውቃለሁ ስለዚህ እውቀት በጣም ወሳኝ ነው ነገር ላይ እምነት ሊኖረ አይችልም ስለዚህ ስለ ጌታ አራትም ስለ ጽድቅም የተወሰነ ሀሳቦች እናገራለሁ መጽሐፍ ቅዱሳችንን ትምህርቴን ጀምር ያለሁ መጽሐፍ ቅዱሳችንን ሮሜ ምዕራፍ ስድስት ላይ እናወጣለን። ሮሜ ምራፍ ስድስት ሮሜ መጽሐፉ የነጻነት መጽሐፍ ይባላል ለምንድነው ነው የነጻነት መጽሐፍ የሚባለው ሰውን ከሃይማኖት የሚገላግል መጽሐፍ ስሎ ከሁሉም ሃይማኖት ከጴንጤ ሃይማኖትም ይገላግላል ሃይማኖት ከሆነ ከሁሉም ምን ያደርገናል? ገላግለና ሃይማኖት በእግዚአብሔር ሀሳብ ላይ ያልተመሰረተ ነገር ማለት ነው ሌላ ነገር አለ ከእግዚአብሔር ሀሳብ ውጭ የመሰረትናቸውን ነገሮች በሙሉ ያፈርስብናል ስለዚህ ስርዓት ከሆነብን ሃይማኖት ሩት ወርዱ የሃይማኖት የሚለው ቃል ቱ ማሰር ማለት ነው ስርዓት ውስጥ ማስቀመጥ ማለት ነው ስለዚህ ሃይማኖት አለኝ ሲል የሆነ ሰው ሳያውቀው እስር ቤት ውስጥ ነው ሰው የሄዳ አይጠይቀውም እንጂ እስር ቤት ውስጥ ነው በዚህ ሰዓት ገባ በዚህ ሰዓት ውጣ አይባልም እንጂ እስር ቤት ውስጥ ነው አንድ ነገር ለማድረግ ላለማድረግ ፍርሃት ካለው እስር ቤት ውስጥ ነው እግዚአብሔር ወደ ፍርሃት አላመጣ ነው ይውላችሁ አዲስ ኪዳን ቶታሊ አስተሳሰቦች በጣም የተለየ ነው በጣም የተለየ ነው ሰው ይሄንን አድርግ አታደርግ በሚል ሳይሆን የሚኖረው ይህንን አላደርግም አይጠቅመኝም እያለን የሚኖረው ነፃነቱ ይሄ ነው ነፃነቱ የፈለገውን ማድረግ አይደለም ነፃነቱ የፈለገውን ማድረግ እየቻለ አላደርግም ብሎ መኖር ነው አዲስ ኪዳን እንዳታደርግ በሚል ነገር የታሰረ አይደለም ይህም ፈጽሙ እንዳታስቡ እንዳታስቡ እንደዚህ አይነት አስተሳሰቦች ሃይማኖት ማለት እነዚህ ናቸው አድርግ አታደርግ ከሚለው አስተሳሰብ ጋር ከተያዘ ሃይማኖት ነው ኢየሱስም መቶ ጳውሎስም መቶ ይህንን ካላደረጋቸው ይሄን አድርጉ አለዚያ ሞች ይገኛሉ ብለው አልተናገሩ ያለን ሸጠ ተከተልኝ አይ አልፈልግም በቃ መብትን ስትፈልግ ብቻ እንሸጠ ምትከተል ከዛ እነዛ ደግሞ ያለንን ሁሉ ተተን ተከተል ምንድን ነው እናገኝ አይ በዚህ መትወጥፍ ከዛ ደግሞ የዘላለም ህይወት ነው የሚመጣው አለም በቃ ምርጫቸው ያላችሁን ሸጣችሁ ካልተከተላችሁኝ በቃ አለቀላችሁ አይደለም እንደሱ አይደለም ይህም በደንብ ማወቅ አለብን ስራት ከሆነ ጭንቀት ካለበት ፍርሃት ካለበት የእግዚአብሔር አይደለም የእግዚአብሔር የሆነ ነገር በፍርሃት የተያዘ ነገር አይደለም ፍርሃት ካለ እግዚአብሔር የለበትም ሰይጣን አለበት እሺ እግዚአብሔር መፍራት የለብንም ወይ ማክበር ነው ያለብን ይሄኛው ፍርሃት እግዚአብሔርን መፍራት የሚለው ቃል እግዚአብሔርን ስለማክበር ነው አክብሮት ስለተሞላ ፍርሃት ነው የሚናገረው ስለ መንቀጥቀጥ አይደለም እሱን የሚንቀጠቀጡት አጋንንቶች ናቸው ያቃሉ ይፈራሉ ምድገዛ ደግሞ ያደርጋሉ ይንቀጠቀጣሉ አስተንቀጥቀጡ አንድም ቦታ እንደሱ አያስተምረም ስለዚህ አዲስ ኪዳንን በደንብ መረዳት ስላለብን ነው ስለ ጽድቅ ደጋግሜ የምናገረው እሺ ሮሜ መጽሐፍ ሃይማኖትን ያፈርሳል ያፈርሳል ምን አይነት ሃይማኖት በአይምሯችን የሰራ ናቸው የትኛውም ሃይማኖት የትኛውም ሃይማኖት ተከታይ ከሆንን ያጣላናል ስለዚህ አንዳንድ ያላወቅ ናቸው በአይምሮችን የመሰረት ናቸው ጤናማ ያልሆኑ የሃይማኖት አስተሳሰቦች ካሉ ሮሜን ስናነብ እናፈርሳቸዋለን አሁን የምናነበው ሮሜ ምዕራፍ ስድስት ላይ ያለውን ቃል ነው እሺ ሮሜ ምዕራፍ ስድስት ከቁጥር አምስት ጀምሩ ከቻላችሁ ቤታችሁ ስትሄዱ ምዕራፉን ሙሉን ብታነቡት አበረታታችኋለሁ ከአንድ ጀምራችሁ ብታነቡት ከሮሜ ምራፍ አንድም ጀምራችሁ ብታነቡት አበረታታችኋለሁ ግን ዛሬ የምፈልገው ሀሳብ ሮሜ ምራፍ ስድስት ከቁጥር አምስት ጀምሮ ያለው ነው በሞቱ ከእርሱ ጋር እንደዚሁ ከተባበርን በምኑ ከእርሱ ጋር እንደዚሁ ከተባበርን በትንሳዩ ደግሞ በእርግጥ ከእርሱ ጋር ምናደረጋለን ስለዚህ ኢየሱስ ሲሞት ብቻውን አልሞተም ሲነሳም ከእርሱ ጋር ምን ካረግን ከሞትን ከተባበርን ይሄ ወዴት እንደሚወስድን አሳያቸዋል ስለዚህ ኢየሱስ የሆነውን ሁሉ ብቻውን አብረን ምን አርገናል ሆንናል እሺ በእርግጥ ከእርሱ ጋር እንተባበራለን ከእንግዲህ የኃጢአት ባሮች እንዳንሆን የኃጢአት ምን እንዳንሆን ኃጢአተኛ ማለት ለኃጢአት ባህሪያ የሆነ ሰው ማለት ነው ኃጢአትን ሳይፈልግ የሚያደርግ ሰው ማለት ነው የኃጢአት ባሪያ የሆነ ሰው ነው ኃጢአተኛ የሚባለው እኛ የኃጢአት ባሮች አይደለንም እንደውም የጽድቅ ባሮች እንደሆንን ለህይወት ለእግዚአብሔር ህይወት ያዋን እንደሆንን ይነግረናል እዚሁ ምራፍ ላይ ስለዚህ ኃጢአተኛ የሚባለው ኃጢአትን እንደ ባህሪው የሚያደርግና ለኃጢአት ባህሪያ የሆነ ሰው እንደ ባህሪው የሚያደርግ ለምሳሌ እናንተ ልትገሉኝ የምትፈልጉት አለ ኢየሱስ ዮሐንስ ወንጌል ምራፍ ስምንት ላይ ሲናገር ከአባታችሁ ከዲያብሎስ ምን ይህንን ባህሪ ስለ ተካፈላችሁ ስለ ባህሪ ነው ስለ ዘር አይደለም እሱ ከመጀመሪያ ነፍሰ ገዳይ ነው ስለ ነው የሚናገረው እንጂ በዘር ከዳቢል ውስጥ ማለት አይደለም ነው የሚናገረው ስለዚህ በባህሪ እሱ ከመጀመሪያ ነፍሰ ገዳይ ነው እናንተ ደግሞ ልትገሉኝ የምትፈልጉት ለዚህ ነው ይህም ባህሪ ወርሰዳችሁት ከማን ነው ከእርሱ ነው ያለ እየተናገራቸው ስለዚህ ኃጢአትን እንደ ባህሪው የሚያደርግ ና ለኃጢአት ሰው ይባላል እንደ ባህሪው የሚያደርግ ሰው ባህሪው አይደለም ግን እንደ ባህሪ የሚያደርገው ሰው ስለዚህ የኃጢአት ባህሮች እንዳንሆን አለ የኃጢአት ባህሮች እንዳንሆን የኃጢአት ሰውነት እንዲሻር ይላል የኃጢአት ምን ወይም የኃጢአት ያ ኃጢአተኛው ሰው ሀይል እንዲያጣ ፊደል አለው አይደል እሱ ላይ እንዲሻር የሚለው ላይ እታች ታገኘ ወይም ሀይል እንዳይኖረው ይላል አይደል አይደል ስለዚህ ከሞትን በኋላ በትንሳ ህያው ከሆንም በኋላ አሁን ኃጢአት ተመልሶ ምን እንዳያደር ጉልበት እንዳያገኝ አቅም እንዳያገኝ ያሰውይ ሌላ ሁለት ሰው ኑሮ አይደለም ይህን ላስረዳ ሁለት ሰው ይኖራል ማለት አይደለም አንድ ጽድቅ ማድረግ የሚፈልግ አንድ ደግሞ ኃጢአት ማድረግ የሚፈልግ ሰው ሁለት ሰው አለ ማለት አይደለም ስለ ነው የሚናገሩ ሰው የሚያደርገውን ነገር ሁሉ የሚያደርገው ካወቀ ነው ካላወቀ ስለዚህ አትስረቅ የሚለው ህግ መጣና መስረቅን ምን አረቀ ስለዚህ ነገሩን ለማድረግ ማወቅ አለብን ስለዚህ መስረቅን ያወቅኩት አለ ምን አትስረቅ የሚለው ህግ ምን ስለትለንን ስለተነገረኝ ነው ሮሜ ሰባት ላይ ባይነገረኝ አላቀውም ነበር እዚሁ አንድ ነገር ካስተዋወቀን ወይም ውቀቱ ካለን ነው ነገሩን ለማድረግ ድርጊት ወደ ማድረግ የምንሄደው ስለዚህ ሰው ኃጢአትን ሲያደርግ ኃጢአት የሚባለው ነገር መጀመሪያ ምን አርጎታል አውቆት እውቀት ተሰቶት ነው ኃጢአት የሚያደርገው ሳይንስ ሳይሰጠው ኃጢአትን ሊያደርግ አይችልም ለዚህ ነው ሰይጣን በግድ መቶ ፍሬውን አልሰጠም ምንም አላደርግም በጉልበት ያደረገው ነገር የለም እውቀት እየሰጠ ነው ሰውን ወደ እርምጃ ያስገባው ሰውን ወደ ድርጊት ያስገባው እውቀት ምን አርጎ ነው ለዚህ እርምጃ የምንወስደው ባወቅነው ነገር ላይ ብቻ ነው ካላወቅን ነገሩ ልናደርገው እናደርገው አንችል ስለዚህ ነው አሮጌው ሰዋችን ወይም ይሄ የኃጢአት ሰውነት የሚባለው ሌላ እንዲሻር የሚባለው ይሄኛው ሰውዬ ሌላ ሰው ሁለተኛ ሰው ኖሮ ሳይሆን ሌላ ሀሳብ አለን ሌላ እውቀት አለን ስለ ኃጢአት በደንብ እውቀት አለን በደንብ ሙሉ እውቀት አለን ያልተሸራረፈ ስለ ለዚህ ነው ቀሎን የምናደርገው ወዲያው ሪያክት የምናደርገው ሲሰድቡ ሲመቱን ሲነኩን ሲገላምጡን ወዲያው ምላሽ የምንሰጠው ያ ምን እንደሆነ ምን ስለምናደርግ ነው ስለምናውቅ ነው ለዚህ ነው ኢየሱስ ሲሰድቡት አልተሳደበም ለምን ስድብ ምን አርገ አያቆም የለው ቢኖረው ይሰጠን ነበር ስለሌለውም ሊሰጠ አምላክ ስለሆነ አይደለም ኖ የለውም አያቆም ከዛ ዓለም ጋር ምንም ግንኙነት የለው ሲጠሉት ሲተፉበት መልሶ ምላሽ አልሰጥም እንዶም እንደሚታረድ ምን አረግ ተነዳ ለምን የመጣው ይሄን ለማድረግ ነበር የሚያቀው ይሄን ብቻ ነበር ስለዚህ የማቀውን አለ ካንተ ሰማውትን ካንተ መልሽ ለነሱ ሰጥቻቸዋል ነግር የነገረን ጥላቻ ስድብን እነዚህን ነገሮች አይደለም ኢየሱስ ያደረገው ነገር በሙሉ ያደረገው የሚያቀው ስለዚህ ኃጢያት ሰው ከዳነ በኋላ የሚያደርገው ስለሚያቀው ነው የኃጢያት ባሪያ ስለሆነ አደለም ከኃጢአት ባርነት ነፃ ወጥቷል? ስለዚህ ነው በነፃነት እንድንኖር ክርስቶስ ኢየሱስ ምን አርጎናል ምንም አይነት ስርዓት የለም ምንም አይነት ባርነት የለም ግን ይሄኛው እውቀት አሮጌው ሰው ያለው እውቀት ወይም የአሮጌው ሰው እውቀት እሱ እስካልተቀየረ ድረስ እሱን እስካልለወጠ ድረስ ባለፈውን ሳምንት ተናገር ያለው አዲሱ ሰው በአሮጌው ሰው እውቀት መኖሩ አይቀርም ኃጢአቱ ይቅር የተባለው በእግዚአብሔር ቀኝ የተቀመጠው ይሄ አዲሱ ሰው በአሮጌው ሰው እውቀት መኖሩ አይቀርም ስለዚህ እንዲ ክርስቲያን አይደል እንዲ ክርስቲያን ማ ነው ሀሳቡን ካልቀየረ ግን የሚኖረው እሺ እንቀጥል እስኪ። አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን ይሄ ሰውዬ ሀይል እንዳይኖረው ከማጋት እንደተሰቀለ ናቃል አዲሱ ሰው አለም የተሰቀለው አዲሱ ሰው መሰቀል አያቅም የሰማች አዲሱ ሰው ሞት አያቅም አሮጌውን የሞተው አሮጌውን የተሰቀለው አዲሱ ሰው የሚያውቀው ትንሳይ ብቻ ሌላ አያቅም እሺ አሁን ራሳችን እንሰቅላለን ብንል ትልቅ ስተት ነው ስጋን ከክፉ መሻቱ ጋር ሰቀሉትን ይህን ነው ግደሉ የተባለው እንጂ ራሳችን ያ አሮጌው ሰው ሞተና አዲሱ ሰው በትንሳኤ ምን ሆነ ህያው ሆነ አሁን ይላል ለእግዚአብሔር ህያዋን ሆነናል ይላል አሁን ይህን ሰውዬ መግደል አይደለም ያስፈልገ ይህን ሰውዬ በወደ አዲሱ ሰው እውቀት ምን ማድረግ ነው ማምጣት አዲሱን ሰው በደንብ መርዳት አለብን አዲሱ ሰውን በደንብ ካልተረዳን በዛ እውቀት መኖር አንችልም አሁን ስለ አሮጌው ሰው ብዙ ማወቅ የለብን ብዙዎቻችን ግን ምናቀው ስለ ሰው ነው ምን ያው ሰው ደካማ ነው የአዳም ዘር ምናምን እንላል ዘር እንደቀየርን አላወቃችሁ አሁን አዲስ ቤተሰብ እንደተቀላቀልን አልሰማችሁ ከዛ ጋር እንደተለያየን አላወቃችሁ ከአዳም የምንወስደው አሁን ዳግም ከተወለድን በኋላ ከአዳም የምንወስደው አንዳች ነገር የለን ከዚህ ስጋ በስተቀር ከዚህ ምንም የለን ቀጥታ ሙሉ ለሙሉ ዘር የሚባለው ነገር ቀይረና ከሱ የተካፈል ነው ይህን ስጋ ብቻ ነው ይሄም ደግሞ ቀን ጠብቆ እንቀይረዋለን ከአዳም ጋር ያለን ግንኙነት ሙሉ ለሙሉ ተቋርጧል ማወራው ስለመጀመሪያው አዳም ከሁለተኛው አዳም ጋር ከእሱ ጋር ደግሞ ሙሉ ለሙሉ ግንኙነት አድርገናል ዛሬ የምንወስ ለምሳሌ ዛሬ የምንወስደው የጌታ አራት ሆሊ ኮሚኒን የሚባለው ኮመን የሆነ ዩኒን ማለት ነው ወደ አንድነት የመጣንበት እኛና እና ኢየሱስን ወይም እግዚአብሔር አባታችን እኛን ሁላችንን ወደ አንድነት የመጣንበት ያ ደም መፍሰስ ምን እንደሆነ እናያለን ዛሬ እግዚአብሔር አጸደቀን ስንል እግዚአብሔር ላለበት ነገር እግዚአብሔር ላለው ነገር በሙሉ ፉል አክሰስ አገኘን ማለት ነው አጸደቀን ማለት ሙሉ ለሙሉ እሱ የሚሆነውን ሁሉ እንድንሆን ማለት ነው መጽደቅ ማለት ይሄ ነው ሰው ከእግዚአብሔር ያገኝ የነበረውን ወይም ከእግዚአብሔር ጋር የነበረውን ማንኛውም ነገር መልሶ የሚያገኝበት ደረጃ ላይ መጣ ማለት ነው ሰው ጸደቀ ማለት ኃጢአት ማለት እንደሆነ ራስ እንዲናይ ማድረግ መካድ ነው እውነተኛ ማነታችንን መካድ ማለት ነው ከእግዚአብሔር የተቀበሉትን ነገር እሱን ሲክዱ ነው የወደቁት ሌላ ለማግኘት ሲፈልጉ ያገኙትን ሲክዱ አሁን ሰው ኢየሱስን ተቀበል ኢየሱስን መቀበል ማለት ማለት ምስላችሁ እግዚአብሔር የሰጠንን ነገር ምን ማድረግ መቀበል ማለት ነው ሰው መጀመሪያ ኢየሱስን ከተቀበልን በኋላ መጀመሪያ ሁላችንም የተቀበል ነው ራሳችንን ሁላችንም ሁላችን በደንብ ነው ራሳችን ትልቁ ኃጢአት እግዚአብሔር ያጸደቀውን ሰው መካድ ነው ብሎ መጥራት አሁን አለም ኃጢአተኛ የሚባለው ለምድን ነው በልጁ ምን ስላላረገ ልጁ እኮ ማለት የኛ ምሳሌ ነው ስለዚህ ኢየሱስን አለመቀበማ ራስን ምን ማለት መካድ ማለት ነው ከዚህ በላይ ክህደት እኮ የለም እግዚአብሔር ለደህንነት ያስቀመጠውን ኢየሱስን ምን ማለት እንቢ ማለት አለመቀበል ማለት ትልቁ ክህደት ይሄ ነው ስለዚህ የሚፈረድበት ሰው ይሄ ነው በዚህ ምክንያት ነው ከዚህ ሰው አቅም እንዳይኖረው አድርጎታል። ምን በማድረግ በመግደል አዲሱ ሰው ደግሞ ህያው በመሆን ብርቱ እንዲሆን አድርጎታል ለዚህ ነው አሮጌ ሰው ሀይል እንዳይኖረው ዜሮ እንዲሆን አሁን ከኋላ አንድ ዓመት ያልሞላው ልጅ አለኝ ከእሱ ጋር የሚደባደብ ማን አለዚህ የሚችለው ሰው ማለት ልክ እንደዚህ ምንም አቅም ነው አለ በእውቀት ደረጃ ግን ኃጢአት የሚባለውን ነገር በማድረግ ወይም በመስራት አዲሱን ሰው ሊያሸንፍ አይችልም ይል የለም ሀይል እንዳይኖሩ አርጎታል ዜሮ አርጎታል ምንባ በሞት አማካኝነት ሞት ማለት አፈር ውስጥ መግባት መቃብር ውስጥ መግባት አይደለም ሞት ማለት መለየት ነው ስለዚህ ኃጢአት ከምንጩ ከተገኘበት ቦታ ከሴጣን መቶ ወይም ሰው ያስገባው ከሴጣን ተቀብሎ ነው መጀመሪያ ኃጢአትን ያደረገው ሴጣን ስለሆነ እዚህ ሰው ሲያስገባ ያንን ኃጢአት ተቀብሎ መኖር ከጀመረ ጀምሮ ውጤቱ በሙሉ የታየው እሱ ላይ የኃጢአት ውጤት ነው አሁን ኃጢአት ያንን ውጤት እንዳያመጣ ኃጢአትን እግዚአብሔር ወሰደና በመስቀል ላይ ምናደርገው ሰቀለው አስወገደው ገደለው አስወገደው ከተወገደ በኋላ አሁን አቅም ማምጣት ወይም አሮጌው ሰው የሚያቀው ቀድሞ የሚያቀው እውቀት አቅም እንዳይኖሩ አድርጎታል አቅም እንዳይኖሩ አድርጎታል አዲሱ ሰው ነው ለምን ስለተለየ እውቀቱ ነው እንጂ ያለው አሁን ሰውየው ላይ የኃጢአት ጉልበት የለም እስቲ ዳግም ከተወለደ በኋላ ኃጢአት ሰርቶም ተሳስቶም ተሳስቶ ጠፍተናል ለምን ጉልበት የሉ አሁን ማጥፋት አይችልም ሰው ዳግም የተወለደውን ሰው እማውራው ዳግም ስለተወለደም ቸርች ስለሚመጣ ሰው አይደለም ስለ ጴንጤ አይደለም እማውራው ዳግም ስለተወለዱ ልጆች ነው ማውራው ዳግም የተወለደን ሰው ሊያጠፋ አይችልም መጽሐፍ ቅዱስ ስለሚነግረን ይሄ ለዚህ ነው በእኔ የሚያምን አለ ኢየሱስ ፈጽሞ ሞትን የትኛውም ሞት ስለ ስጋ አንድ ጊዜ ሰው በኢየሱስ ክርስቶስ ካመነ በኋላ ሞት ሊያይ እማውራው ስላመኑ ሰዎች ነው ዳግም ስለተወለዱ ሰዎች ነው ከዛ በኋላ ስንት ጊዜ ነው ዳግም የተወለድ ነው አንድ ኃጢአት ነው በየጊዜው ማንድ ነው አሁን ምንድነው ከእውቀቱ ነው አሁን ከያዝነው እውቀት ነው መድን ያለብን ከኃጢአትማ ባለፈው ሳምንት ተምርናል ለአንዴና ለመጨረሻ ጊዜ መስዋዕት አቅርቦ ከኃጢአት ተለየን አንድ ያነፃን አፀደቀን ፍጹማን አደረገን አሁን ደግሞ ለኃጢአት የሚቀርብ መስዋዕት የለም አስር ጊዜ መስዋዕት አይቀርብም ያኛው በብሉኪዳን የነበረው ካህን አለ እሱ በየቀኑ ነው አይቀመጥም አለ ቆሞ ነው የሚብለው መዋት ሲያቀርብ ሲያቀርብ ይሄኛው ግን አን ያቀረበና ሄዶ ቁጭ አለ አሁን የሚቀርብ መስዋዕት ሀጢአት መፍትሄ አግኝቷል አሁን የሚቀርብ መስዋዕት የለም መስዋዕት የሚቀርብ የለም መስዋዕት የሚቀርበው ኃጢአትን ለማስወገድ ነው ኃጢአትን መስዋዕት አቅርበው ምን አርጎታል አስወግዶታል ከዚ አሁን የተፈለገው ምንድን ነው ይሄ አሮጌው ሰው አስተሳሰብ እንዲሻር ሀይል እንዲያጣ እንደዚህ ይላል አሮጌው ሰዋችን ከእርሱ ጋር እንደተሰቀለን እናቃለን ከማን ጋር ከኢየሱስ ጋር አሮጌው ሰው ተሰቅሏል የሞተ ከኃጢአት ምን አርጓል ከምን ምን ያደረገ ከክርስቶስ ጋር ሞተናል ይውላችሁ ከክርስቶስ ጋር ካልሞትን አሁን ብቻችን መሞት አለብን ከክርስቶስ ጋር ሞትን ካልተካፈልን ለብቻችን ሞትን መውሰድ አለብን እሱ የዓለምን ኃጢአት ሁሉ በእርሱ ላይ ምን አደረገ በማን ላይ ስለዚህ ኢየሱስ የወሰደውን በሙሉ ሲወስድ አብረን ምን እኛ መተባበር ሰብስቲቱሽን እና አንድነት ያለው ወይም መለዋወጥ አንድነት ያለው መስቀል ላይ ነው ስለዚህ ከክርስቶስ ኢየሱስ ጋር አንድ ከሆንን ከሞትን አንድ ሆነና ስንነሳ ከተለዋወጥን የእኛን ኃጢአት ወስዶ እኛ የሱን ጽድቅ ከወሰድን ተለዋውጠናል ከዚህ በኋላ ሌላ ምንለዋወጠው ጽድቅ ሳስተምር ይህንን በምን እንደምመስለው ልንገራችሁ ለምሳሌ ኳስ የማየት ብዙ እህቶች ኳስ ስለማታዩ ትንሽ የምሰጠው ምሳሌ ላትረዱት ወይም ላይጥማችሁ ይችላል ግን ምን እንደሆነ ትንሽ ላብራራላችሁ የሆነ ኮምን የሆነ ነገር ስለሚኖራችሁ ስለምትረዱ ለምሳሌ አንድ በረኛ ተቀይሮ በር ሲወጣ የሚገባ በረኛ ነው አይደል አይደል ስራው ምንድን ነው ጎሉንን ማድረግ መጠበቅ አይ እኔ እንትን ጎል ማግባት ደስ ይለኛል ብሎ ጎሉን ጥሎ ሜሄድ ይችላል የተለወጠው ምን እንዲያደረግ ነው አደለ የሚገባው በረኛ ሲወጣ በረኛ የሚገባው አይደል አጥቂ ብናስገባስ አለቀልን ማለት ነው እያመጡ እሺ እግዚአብሔር ሰውን የተካው በሰው ነው ኃጢአትን የሚቀበል ሌላ ሰውን ያመጣው ሰው ካልሆነ እግዚአብሔር ስርዓት አፍርሷል አበላሽቷል ጻድቅ አይደለም ይባላል በስራው ስለዚህ ጻድቅ ለመሆን ማንና መጣ ሰው አመጣ ምን ያደርግ ኃጢአት የሚቀበል የሚቀጣ ኃጢአትን በሙሉ የሚወስድ ሰው አመጣ ማንን የወከለ ጠቅላላ ሰውን የወከለ ስለዚህ እሱ መስቀል ላይ ሲገኝ ምን ሰርቶ ነው መስቀል ላይ የተገኘው? ስለዚህ ምንም ሳይሰራ መስቀል ላይ ስገኝ ምንም ሳንሰራ ጻድቁ ነን ለዚህ ኢየሱስ ቀርቦ ስለየትኛው አት እየተከሱኝ ያላችሁ አለ ምንም የሚናገሩት ይለ ስለዚህ የውሸት ምስክር አመጡ ስለዚህ ያለ ኃጢአቱን የሞተው ልክን እሺ ያለ ስራችን የጸደቅ ነው ጽድቅ ስታስቡ ስራ የምታስቡ ሰውን ተስፋ ቁረጡ ያለ ስራን የተገኘ ነው ተለዋውጠን ነው የሆነ ደከመን አቃተን ከዛ የሚችል ገባ እኛን የሚተካ ልክ እንደኛ ሆኖ ቦታውን ምንያረግ ተካ ነ ዚህ መተካካት የሚባለው ይ ነው እኛ በሱ ቦታ ተገኘን እሱ ደግሞ በማ ቦታት ምንም ሳይሰራ አአተኛ ሆነ ምንም ሳንሰራ ጻድቅነ አንዳች ነገር ምንም? ለዚህ ነው ከጽድቅ ነፃ ነበራችሁ ይልናል ሮሜ ሲያስተምር ነፃ ምንም የሌለን አልኮል ፍሪ እንደሚባል ጽድቅ ነፃ ነበርን ምንም የለብንም አይገኝብንም ነበር ከዛ ማን መጣ ኢየሱስ መጣ በእሱ ደግሞ ሙሉ ጽድቅ ነበር ከኃጢአት ንጹ ነበር ንጹ ነበር ለዚህ ነው መጽሐፍ ቅዱስ ሲናገር በተኛ ቆሮንቶስ ራፍ ስት ከቁጥር 17 እስከ 1 ድረስ እኛ በእርሱ ሆነን ይላል በማ የእግዚአብሔር ጽድቅ እንድንሆን በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን በእርሱ ሆነን ስለዚህ በእርሱ ሆነን ምን አድርግን ሞትን አብረን ተቀበርን አብረን ተነሳ እዚህ የሞተ እኔ እኳ አልሞት ኢየሱስ ነው የሞተው አብረን የሞተው ከሞትን ከእሱ ጋር ከኃጢአት ምንድነ ነፃ ይሄ ስንት ቀን ተሳድብ ያለው ስንት ቀን ተናድጃ ስንትን ብያለሁ አሁን ለኃጢአት ባሪ አይደለም። እሱ የእውቀት ችግር ነው እንጂ የማንነት ችግር አይደለም ማንነታችን አንድ ጊዜ ፍጹምነትን አግኝቷል እዚህ ነው በቀረበው መስዋዕት ፍጹማን አድርጎናል ምን አድርጎናል ፍጹማን አድርጎናል እሺ ቁጥር ስምንት ከክርስቶስ ጋር ከሞትን ከእርሱ ጋር እንደምንኖር እናምናለን ከማን ጋር ከሞትን አሁን እየደመደመልን ነው ከእርሱ ጋር ቀንድም ሞተናል እንደዚህ ብለናል እያለ ነበር አሁን ደግሞ ከሞትን አለ ከእርሱ ጋር ምናደረጋል ስለዚህ ኢየሱስ የሚኖረውን እሱ እንደሚኖረው ምን እንደምኖር እንደምንኖር እናምናለን። አርጋል እና ምን ኢየሱስ ምንም ሳያዝን ሳይፈራ እንደኖረ ሳላዝን ሳልፈራ እንደምኖር አምናለ ለምን ከኃጢአት ነፃ ስለሆንኩ አሁን ከስራቱ ነፃ ኔ አሁን ይዞ አስገድዶ የሚያስደርገኝ ምንም ነገር የለም ነፃ አውጥቻለሁ ክርስቶስ ከሙታን ተነስቷልና ዳግመኛ እንደማይሞት እናውቃለንና ከሙታን ምን አርጓ ከዛ ደግሞ ዳግመኛ ምን እንደማይሞት እርግጠኛ ስለዚህ ኢየሱስ ክርስቶስ ዳግመኛ ቢሞት ኖሮ ያሰጋን ነበር ኃጢአትን በተመለከተ ነው የሚያውራው ቢሞት ኖሮ ያሰጋን ነበረ ድጋሚ ምን እናደረጋለን እንሞታለን ስለዚህ ዳግሙለት አንዴ አይሆንም ይህኔ መቶ ምናምን ሺኝ እኛ ላይ ደርሰን ነበር እንደዛ ቢሆን ኖሮ ዳግሙለት ውለት ስንቴን ከእንግዲህ እንደማይሞት እናውቃለን ሞት ከእንግዲህ በእርሱ ላይ ጉልበት አይኖረው ለምን ኃጢአት ጉልበት ስለሌለው ለሞት በር የሰጠው ኃጢአት ነው ኃጢአት ባይኖር ሞት ሊገባ አይችልም እዚህ ሞት አቅም ያጣው ምክንያት ነው ኃጢአት ጉልበት ስላጣ እዚህ ሞትም ኃጢአትም ጉልበት የለውም ቁጥር አስር በሞተ ጊዜ እችነች ቁልፍ ዋቃል በሞተ ጊዜ ለአንዴና ለመጨረሻ ጊዜ ለኃጢአት ምን አርጓል ስንት ጊዜ ለአንዴና ሀጢያትን በተመለከተ ምን አድርጓል? ሞቷል ሌላ የለም አንዴ ሞቷል ነገር ግን በህይወት መኖርን ለእግዚአብሔር ይኖራል በህይወት መኖርን ለማን ይኖራል ስለ ኢየሱስ ብቻ አለ የሚያወሩ አሁን በህይወት መኖር የሚባለው ነገር ከኛ መኖር የሚያሳየው የምንኖረው ለማን ነው ቁጥር 11 መጀመሪያው እንደዚህ ላይ እንደዚሁም ይላል እንዴት እንዴቱ ለእግዚአብሔር እንደሚኖር ለኃጢአት እንደሞተና ለእግዚአብሔር ህያው እንደሆነ እንደዚሁ እንደዚሁ ወደኛ ነው የሚያመጣው እንደዚሁ ለኃጢአት እንደሞታችሁ እንደሞታችሁ ነገር ግን በክርስቶስ ኢየሱስ ለእግዚአብሔር ራሳችሁ ምን አድርጉ? ቁጠሩ በክርስቶስ ኢየሱስ ለእግዚአብሔር ምን እንደሆናችሁ በቃ አለቀ እንደዚህ እንደሆናችሁ ራሳችሁን ምን አርጉ ልክ እንደዚህ ኢየሱስ ለእግዚአብሔር ህያው እንደሆነ እናንተም ልክ እንደዚህ ራሳችሁ ምን አርጉ በቃ ሌላ ምንም እንትን እንደ ጳውሎስ ና የለን የለ ልክ እንደ ኢየሱስ እሱ ለእግዚአብሔር ህያው እንደሆነ አሁን እንደዚሁ ራሳችሁን አርጉ ቁጠሩ ሌላ አትቁጠሩ እንዳዳም ሰው ደካማ እኮ ነው ሰው እኮ ይስታል አይደለም ቁጠሩ የተባለው ለእግዚአብሔር ህያዋን እንደሆናችሁ ለጽድቅ ህያዋን እንደሆናችሁ ለዚህ ራሳችሁ ምን አርጉ ቁጠሩ እንደዚህ አስቡ እንደዚህ አስቡ